እዚህ ቪዲዮ ላይ የምናየው ስለ ማግኔቲዝም ይሆናል ወይም ደግሞ ማግኔታዊነት እያልን ልንጠራው እንችላለን ስለዚህ ማግኔቲዝም ማለት ምን ማለት ነው የሚለውን ከማየታችን በፊት ማግኔት በራሱ ምንድን ነው የሚለውን እንይና ከዛ ተመለሰ ነው ኮንሰፕት እንመጣለን አሁን ማግት ዝ ፒስ ፍ አይረን አትራክስ አይረን ን ኒኬ አተ ዲስታንስ ይለናል ሰው ማግኔት የምንለው ነገር የተለያዩ ብረትን አረብ ብረትን ወይም ኒኬልን የመሳሰሉ ነገሮችን ከርቀት መሳብ የሚችል ነገር ነው ይለናል ስለዚህ ይህን ነገር ለምሳሌ እናንተም የተለያየ ነገር ላይ ታችሁት ሊሆን ይችላል የተበላሸ ቴፕ ላይ ሊሆን ይችላል ቴሌቪዥን ላይ ሊሆን ይችላል ወይም ደግሞ ኢቭን ሄድፎናችሁ ሲበላሽ ውስጥ ላይ ያለችዋን ነገር ብታወጧት የምታገኙት ነገር ይሆናል ማለት ነው ስለዚህ እንደዚህ አይነት ቅርጽ ያላቸው ነገሮች ናቸው የሚሆኑት ስለዚህ ይሄ ማግኔት እያልን የምንጠራው ነገር ከርቀት ብረትን መሳብ የሚችል ነው ስለዚህ የተወሰኑ የብረት አስተኔዎችን ከርቀት መሳብ የሚችል አይነት የሚሆን ነው ራሱም የብረት አይነት ነው ራሱ እዚህ ጋር የአይረን ታይፕ ነው የሚለው ወይም ፒስ ኦፍ አይረን ነው የሚለው ስለዚህ ማግኔት እያልን የምንጠራው የብረት አይነት ምንድነው የሚያደርገው ማለት ነው የተለያዩ ብረት አስተኒዎችን ወደ ራሱ ከረቀት የሚስብ ነገር ነው ነው የሚለን እዚህም ጋር አንድ ኤክስፐሪመንት መስራት እንችላለን እናንተም ለተሞክሩት ትችላላችሁ ቤታችሁ ውስጥ ለምሳሌ እንደዚህ አይነት ብረት ወይም ደግሞ ሚስማር ሊሆን ይችላል አልያም ስፒል ሊሆን ይችላል የተለያዩ ነገሮችን የብረት አስተኒዎች እንደዚህ ሰብስበን እነዚህ የብረት አስተኒዎች አይረን ሊሆኑ ይችላሉ ስቲል ሊሆኑ ይችላሉ ወይም ደግሞ አረብ ብረት የምንለው ማለት ነው ከዛ ኒኬል የምንለው ሊሆን ይችላል ከነዚህ የተሰሩ የተለያዩ ቁሳቁሶች እንደዚህ ያስቀምጠን ከዛ ማግኔት ካላይ ጠጋ አድርገን ብናየው ምን ይሆናል ማለት ነው ስለዚህ እነዚህ ሚስማሮች ወደ ማግኔቱ ይሳባሉ እንደምታዩት ነው ስለዚህ ተሳቡና ከማግኔቱ ጋር ተጣበቁ ማለት ነው ስለዚህ የተለያዩ ብረቶችን ከርቀት እየሳበው ወደ ራሱ የሚያጣብቅ ነገር ምን እያልን እንጠራዋለን ማለት ነው ማግኔት እንለዋለን ማለት ነው ስለዚህ ይሄ ማግኔት እያልን የምንጠራው ነገር እንዴት ነው የተገኘው ለመጀመሪያ ጊዜ ደግሞ የት አካባቢ ነው የታየ ወይም ደግሞ ሰዎች እንዴት አድርገው ነው ይሄንን ነገር ማግኔት የሚባለውን ነገር ስያሜ የሰጡት የሚሉትን እናያለን ማለት ነው አሁን እዚህ ጋር እንደምታዩት ምንድንለን ወርድ ማግኔት ከምስፍሮም ደኔም ማግኒዥያ ነው የሚለን ስለዚህ ማግኔዥያ ከሚባል ቃል የመጣ ነው ማግኔዥያ የሚለው ወደ ማግኔት እየተባለ አሁን ላይ የሚጠራው ማለት ነው ማግኔዥያ ማለት ደግሞ ጥንታዊ ከተማ ስትሆን ትገኝ የነበረውም ሚድል ኢስት እያልን ወይም ደግሞ መካከለኛው ምስራቅ እያል እንጠራው የነበረው የድሮ የሀገር መዋቀር ሲሆን አሁን ላይ ደግሞ ቱርክ እያልን የምንጠራት ሀገር ውስጥ ማለት ነው እዛ ጋር በምትገኝ ከተማ ነው ስለዚህ እዛች ከተማ ላይ በብዛት ይሄ ማግኔት ነገር እና እዛ አካባቢ ያሉ ሰዎች ደግሞ የዚህን የማግኔት ነገር ላይ የተወሰነ ምርምር አድርገውበት የነበረ ስለሆነ ከዛ ስያሜ የመጣ ነው የሚሆነው ማለት ነው ስለዚህ ምን እያሉት ይጠሩት ነበረ ማለት ነው የመጀመሪያው ማግኔት ን ፎርም ሎድ ስቶን ይለናል ወይም ደግሞ ምንድነው ማግኔት መጀመሪያ በድንጋይ መልክ ነበር የሚገኘው ልክ ዚጋ እንደምታዩት የተለያየ የድንጋይ አይነት ቅርጽ የሚመስል ነገር ሆኖ ነበር የሚታየው ከዛ ሎድ ስቶን እያሉ ይጠሩታል ያ ምንድነው ሊዲንግ ስቶን ነው ወይም ደግሞ መሪ ድንጋይ እያሉ ይጠሩት ነበረ ነው የሚለ ስለዚህ ለምድ ነው መሪ ድንጋይ እያሉ ሊጠሩት የቻሉት የሚለውን ነገር ስናይ እዚ አካባቢ የነበሩ ሰዎች ይሄንን ለየት ያለ ነገር ስለነበረ በጊዜው ለምሳሌ በክር አንጠልጥለው በሚያሽከረክሩበት ጊዜ መጨረሻ ላይ ሁለቱ ጫፎቹ ወደ ሰሜን እና ወደ ደቡብ የሚያመለክት ጫፍ ላይ ይቆማል እና ጊዜም ወደ ሰሜን አቅጣጫ ላይ እያመለከተ ስለሚመጣ ወደ ሰሜን አቅጣጫ ያለውን ነገር ከአቅጣጫ አንጻር ወይም ደግሞ ይሄ ይመራል ወደሆነ አቅጣጫ ሊመራን ይችላል የሚልና ምናልባትም ይሄ አሁን ወደኋላ ላይ የምናየው ሊሆን ይችላል ልክ የተለያየ ኮምፓስ እንድንጠቀምበት ወይም የተለያየ አቅጣጫን እንድናውቅበት የሚያደርግ የማግኘት አይነት ስለነበረ ስለዚህ በዛ በጊዜው ይህንን ድንጋይ ሊዲንግ ስቶን ወይም ደግሞ መሪ ድንጋይ እያሉ ይጠሩት ነበረ የሚል ነገር ነው ያለው ማለት ነው ስለዚህ ታሪካዊ አመጣጡ በተወሰነ መልኩ ይህንን ነው የሚመስለው ነገር ግን እነዚህ ነገሮች አሁን ላይ ማግኔት በተፈጥሮም ሊገኝ ይችላል ልክ አሁን እንዳልነው ማለት ነው ወይም ደግሞ አርቲፊሻል ሊሆን ይችላል እዚህም ጋር እንደሚለው ማግኔት ካምቢ ናራል ኦር አርቲፊሻል ነው የሚለን በተፈጥሮም ሊገኝ ይችላል ወይም ደግሞ በሰው ሰራሽ መልክም ሊገኝ ይችላል ነው የሚለን በተፈጥሮ ማለት ልክ እንደ ድንጋ ለምሳሌ ጋር ሎድስቶን የምንለው አሁን ለምሳሌ በተፈጥሮ የሚገኝ ነው በተፈጥሮ የሚገኝ ልክ የድንጋይ ቅርጽ ያላቸው ነገሮች ያሉ ማግኔቶችን እነሱ በተፈጥሮ የሚገኙ የማግኘት አይነቶች ናቸው የሚሆኑት ከዚህም በተጨማሪ ግን ስፔሻ ይሄ ዘመኑ በጣም ቴክኖሎጂ እያደገ በመጣ ቁጥር በጣም ብዙ አይነት ማግኔቶችን በሰው ሰራሽ መልኩ እየተሰሩ ወይም ደግሞ እየተፈበረኩ ይገኛሉ ማለት ነው እነሱንም እዚሁ ጋር የምናያቸው ናቸው የሚሆነ ማለት ነው ስለዚህ አርቲፊሻል ማግኔት ሳር ማግኔት ፕሮዲስ ባይ ነው የሚ ስለዚህ እነዚህ አርቲፊሻል ማግኔት እያልን የምንጠራቸው ማግኔቶች ሰው የሚሰራቸው የማግኔት አይነቶች ናቸው የሚሆኑት እነዚህም ውስጥ ለምሳሌ አርቲፊሻል ማግኔት ሳር ሜድ ኦፍ አይረን ንድ አይረን ሰች ይለናል ስለዚህ እነዚህ ማግኔቶች የሚሰሩት ሰው ሰራሽ የምንላቸው ማለት ነው የሰው ልጅ እነዚህ ማግኔቶች ሲሰራ ከአይረን ከብረትና እንዲሁም ደግሞ አሎይስ እያል ወይም ቀይጥ እያልን የምንጠራቸው ነገሮች ይኖሩናል ስለዚህ ለምሳሌ እንደ ስቲል ወይም እንደ አረብ ብረት ካሉ ነገሮች ጋር አንድ ላይ ቀይጠን የምንሰራው የማግኔት አይነት ሲሆን ይህንን አርቲፊሻል ማግኔት እያል እንጠረዋለን ወይም ሰው ሰራሽ ማግኔት በሰው እጅ የተሰራ ማግኔት እያል ልንጠራው እንደምንችል ነው የሚያሳይም ማለት ነው ስለዚህ አርቲፊሻል ማግኔት እያልን የምንጠራቸው የማግኘት አይነቶች እዚህ ጋር ምንድነው የሚለን አርትፊሻል ማግኘትስ ዲን ክንላር ባር ዩ ር ሲሊንደሪካል ይለናል አሁን እዚ ጋ በደንብ ካያችሁት ሰው ሰውሰራሽ የምንላቸው ማግኘቶች የተለያየ አይነት ቅርጽ ሊኖራቸው ይችላል ለምሳሌ ሬክታንጉላር ባር ወይም ደግሞ አራት ማዕዘን ቅርጽ ያለው እንደዚህ ህይነት ነገር ማግት ሊኖር ይችላል ሲሊንደሪካል ሊኖር ይችላል። ወይም ሲሊንሪካል ማግት ሊኖ ይችላልወይምግሞ የበርሚል ቅርጽ ያለው ልንለው እንችላለን። ስለዚህ ሲሊንደሪካል ቅርጽ ያላቸው የማግኘት አይነቶች ይኖራሉ እንደዚህ አይነት ማለት ነው ስታያቸውም ከጫፋቸው ክብ ነገር የሆኑና ሙሉ ዘንግ ነው የሚመስሉት ማለት ነው ልክ እንደ ዘንግ አይነት ቅርጽ ያላቸውን ሲሊንደርካል ማግኔት እንላቸዋለን ሌላኛው ደግሞ ሆርስሹ ማግኔት ወይም ደግሞ የፈረስ እርካብ ቅርጽ ያላቸው ነው የምንለው ያ ማለት ፈረስ ጋር ለመወጣጫ የምንጠቀምበትን ነገር ማለት ነው ስለዚህ የእንደዚህ አይነት ቅርጽ ያላቸው ሊሆኑ ይችላሉ ከዚህም በተጨማሪ ደግሞ ዩ ሼፕድ ማግኔትስ የምንላቸው ወይም ደግሞ የሀ ቅርጽ አይነት ወይም ደግሞ በእንግሊዝኛው ሌተር ዩ የሚትመስሏንችን አይነት ቅርጽ ያላቸው ማግኔት ሊሆኑ ይችላሉ ማለት ነው ስለዚህ እነዚህ ሁሉ አርቲፊሻል ማግኔትስ ናቸው የሰው ልጅ በራሱ የሚሰራቸው የማግኔት አይነቶችን አርቲፊሻል ማግኔት የምንላቸው የተወሰኑትን ቅርጾች ነው ነው ማለት ነው አሁን ስለ ማግኔት ይህንን ካየን ማግኔት እንድነን ማግኔት ሰብስታንስ የምንላቸው አሉ ያ ማለት በማግኔት የሚሳቡና የማይሳቡ ንጥረ ነገሮች ማለት ነው ስለዚህ በማግኔት የሚሳቡትን ንጥረ ነገሮች ማግኔቲክ ሰብስታንስ እንላቸዋለን ወይም ደግሞ በእንግሊዝኛው ምዝጋ እንደሚለን ካምቢ አትራክትድ ባይ ማግኔት ነው ስለዚህ በማግኔት ይሳባሉ ማለት ነው ነን ማግኔቲክ ሰብስታንስ ከሆኑ ደግሞ ካኖት ቢ አትራክትድ ባይ ማግኔትስ ወይም ደግሞ በማግኔት ሊሳቡ የማይችሉ ንጥረ ነገሮች ናቸው ብለን እንመድባቸዋለን ማለት ነው ስለዚህ የነዚህን ምድብ ስናይ አሁን አንድ ኤክስፐሪመንት እዚጋ እንስራና ከተለያየ ንጥረ ነገር የተሰሩ ሳንቲሞች ሊኖሩ ይችላሉ የሳንቲም ቅርጽ ያላቸው ክብ ነገሮች ሊሆኑ ይችላሉ እዚጋ ኤክስፐርመንት ልንሰራ ነው ስለዚህ የትኞቹ በማግኔት ይሳባሉ የትኞቹ ደግሞ በማግኔት አይሳቡም የሚሉትን ነገሮች በደንብ የምናይበት ነው የሚሆነው ማለት ነው ስለዚህ እዚጋ እንደምታዩት ከኮባልት የተሰራ አለ ከውድ ወይም ከእንጨት የተሰራ አለ ከፕላስቲክ የተሰራ አለ ከረበር ወይም ደግሞ ጎማ አያልን ነገር የተሰራ አለ ከአይረን ወይም ከብረት የተሰራ ከስቲል ወይም ደግሞ ከአረብ ብረት የተሰራ ይኖረናል ከጎልድ ወይም ደግሞ ከወርቅ የተሰራ ይኖረናል ከኮፐር ወይም ከመዳብ የተሰራ ይኖረናል ከግላስ ወይም ደግሞ ከበርጭቆ የተሰራ ይኖራል ከአሉሚኒየም የተሰራ ይኖራል ከወረቀት ወይም ከፔፐር የተሰራ ይኖራል ከኒኬል የተሰራ ይኖራል ማለት ነው ስለዚህ አሁን እናንተ እዚህ ውስጥ የትኞቹ የትኞቹ የሚሳቡ ይመስሏችኋል በማግኘት አሁን አዚ ጋር ብናስጠጋ የትኞቹ የትኞቹ ጥረ ነገሮች የሚሳቡ ይመስላችኋል እስኪ ከዚህ ውስጥ የተወሰኑትን ዝርዝሩ ለምሳሌ በማግኘት ሊሳቡ የሚችሉ ሶስት በማግኘት ደግሞ አይሳቡም ብላቸው የምታምኗቸውን ሶስት ዝርዝሩ እስኪሁን እሺ ስለዚህ የተወሰኑትን ዝርዝራችሁ ይሆናል ብ ተስፋ አደርጋለሁ አሁን እዚህ ጋር በማግኔት የሚሳቡትን እናያቸው ስለዚህ አሁን ማግኔታችንን ይዘን ልክ እንደዚህ እንደምታዩትን ማግኔታችንን ጠጋ ስናደርግ ምን ምን ተሳቡ ማለት ነው እንደምታያቸው ስለዚህ በማግኔት የተሳቡት ኮባልት እዚ ጋር በደንብ የኮባልት የአይረን ስቲል ኒኬል ተሳቡ ሌሎችስ ሌሎች ደግሞ ምንድናቸው ማለት ነው እነን ማግኔቲክ ናቸው አሁን በደንብ ያቸው እነዚህ በማግኔት የተሳቡ ነገሮች ምን እንላቸዋለን ማለት ነው ማግኔቲክ ሰብስታንስ በማግኔት ያልተሳበት ወይ ደግሞ ወደ ታች የቀሩት እንደሞ ምን እንላቸዋለን ማለት ነው ነን ማግኔቲክ ሰብስታንስ እንላቸዋለን አሁን ማግኔቲክ ሰብስታንስ ከምንላቸው ውስጥ እዚህ ጋር በደንብ ካያችሁት እዚህ ጋር ምን ይለናል ኮባልት አለን ስለዚህ ኮባልት ማግኔቲክ ነው በማግኔት መሳብ የሚችል ነው አይረን እዚህ ጋር ወይ ደግሞ ብረት በማግኔት የሚሳብ ነገር ነው ስቲል ስቲል ወይ ደግሞ አረብ ብረት ይያልን የምንጠራው የብረት አይነት እሱም በማግኔት የሚሳብ ነው ኒኬል ይያልን የምንጠራው የብረት አይነት ደግሞ እሱም ምን ይሆናል ማለት ነው በማግኔት የሚሳብ ነው እነዚህ አራቱ በማግኔት ተስበዋል ሌሎቹ ግን ሁሉም በማግኔት የማይሳቡ ናቸው አሁን በደንብ ያቸው አሁን ኮፐር ለምሳሌ ኮፐርን ስታዩት ምንድን ነው እዚጋ ኮፐር ምንድን ነው ኮፐር ብረት ናቸው አለ ብረት አስተኔዎች ናቸው ነገር ግን በማግኔት መሳብ አልቻሉም አያችሁ እዚጋ ምንድን ነው የሚለን አሁን ኦል ሜታልስ አር ኖት አትራክትድ ባይ ማግኔት ሁሉም ብረት አስተኔ ነገሮች በማግኔት ላይ ሳዊ ይችላሉ እያላን ያለውን በደንብ ይዩት ምክንያቱም ብረት ስለሆነ ብቻ ወይም ብረት አስተኔ ስለሆነ ብቻ በማግኘት ሂሳብ ማለት አይደለም ለምሳሌ አሁን ጎልድ የብረት አይነት ነው አሉሙኒየም የብረት አይነት ነው ብረት አስተኔ ከምንላቸው ውስጥ ምን መደባቸው ነው ኮፐርም ልክ እንደዛው ነገር ግን እነዚህ አሁን ጎልድ ኮፐር አሉሙኒየም እነዚህ እነዚህ ነገሮች ግን ምን አይሆኑም ማለት ነው በማግኔት አይሳቡም ማለት ነው ማግኔት እነዚህ ነገሮች አትራክተር ያደርጋቸው ስለዚህ እናንተም በደንብ እዩ እንደዚህ አይነት ነገሮች ብዙ ጊዜ ግራ እንዳያጋባችሁ ለዩ ከብረት አስተኔዎች ውስጥ የትኞቹ ናቸው የሚሳቡት ብረት አስተኔ ያልሆኑ ነገሮች በማግኔት አይሳቡም ሲጀመር ነገር ግን ከብረት አስተኔዎቹም ውስጥ ደግሞ የተወሰኑት ብቻ ናቸው የሚሳቡት ለምሳሌ አሁን እዚጋ ካየናቸው ውስጥ ኮባልት አይረን ስቲል ኒኬል እነዚህ አራቱ በማግኔት መሳቢ ይችላሉ ወይም ደግሞ ማግኔቲክ ሰብስታንስ ናቸው ሌሎቹ ግን እንደ እንጨት እንደ ጎማ እንደ ፕላስቲክ የተለያዩ ነገር እንደ ወረቀት ብርጭቆ እንደዚህ እንደዚህ ነገሮች ጠርሙስ ማለት ነው እንደዚህ እንደዚህ ነገሮች በሙሉ ግን ምንድን ናቸው ማለት ነው በማግኔት አይሳቡም ይህንን እናንተ ምለት ትችላላችሁ ምናልባትም የተበላሸ ቴፕ ወይም ሬዲዮ ወይም ደግሞ የተለያየ ነገር ማግኔት ልታገኙ የምትችሉበት ነገር ካለ በዛ መሞከር ትችላላችሁ የተለያዩ ንጥረ ነገሮች ከእንደዚህ አይነት ንጥረ ነገሮች የተሰሩ ነገሮች ይሳባሉ አይሳቡም እያላችሁ መለየት ትችላላችሁ ማለት ነው በዛም ላይ ለምሳሌ ብረት የሚመስላችሁ ነገሮችን እንደ ቁልፍ ሊሆን ይችላል ሌላም ነገሮች ሊሆኑ ይችላሉ ሳንቲም ሊሆን ይችላል ለምሳሌ ሳንቲምንም ልትሞክሩ ትችላላችሁ የተለያዩ ሳንቲሞችን አውጥታችው በማግኔት ይሳባሉ አይሳቡም ስለዚህ የሚሳቡ ከሆነ የተሰሩባቸው ንጥረ ነገሮች ከነዚህ ከሚሳቡ ንጥረ ነገር ወይም ደግሞ ሰብስታንስስ ከማግኔቲክ ሰብስታንስ ሊሆኑ ይችላሉ የማይሳቡ ከሆነ ደግሞ ከነን ማግኔቲክ ሰብስታንስ እንደተሰሩ ልትለዩቸው ትችላላችሁ ማለት ነው ስለዚህ ይህንን መሞከር ትችላላችሁ ምናልባትም የተበላሽ ኤርፎን ወይም ሄድፎን ሊኖራችሁ ይችላል እዛም ውስጥ ማግኔት ስለሚኖር የስፒከር የሚያወጡ ነገሮች የሚያወጡ ነገሮችንም ካያችኋቸው እነሱ ውስጥ ማግኔት ይኖራሉ ስለዚህ እሱን ማግኔትም በመጠቀም ማግኔቱ ብረቶቹን ይስባቸዋል ይስባቸውም የሚለውንም ነገር በራሳችሁም መሞከር ትችላላችሁ ማለት ነው ስለዚህ እንዳጠቃላይ በዚህ ቪዲዮ ላይ ያየ ነው በመጀመሪያው ማግኔት ምንድን ነው ማግኔት የተካባቢ ተገኘ በመጀመሪያ ደረጃ ደግሞ ማግኔትን ምን እያሉ ይጠሩት ነበር የሚሉትንም በደንብ አይተናል ስለዚህ ማግኔዥያ ከምትባል በአሁኗ በቱርክ ከምትገኝ ከተማ እንደተገኘ አይተናል በዛ ላይ ደግሞ ማግኔት የሚስባቸው እና የማይስባቸው ማቴሪያሎች ሊኖሩ እንደሚችሉ በደንብ አይተናል ከዚህም በተጨማሪ ደግሞ ማግኔትን በተፈጥሮ ወይም ደግሞ በሰው ሰራሽ መልክ ልናገኘው እንችላለን ብለናል ስለዚህ የሰው ልጆችም እኛ ራሳችን የምንሰራቸው ብዙ አይነት የማግኘት ነገሮች ኖሮም እንደሚችሉ አይተናል ማለት ነው ስለዚህ ሰላም ቆዩ